ደራሲ አፈወርቅ ገብረኢየሱስ። ደራሲ አፈወርቅ ገብረኢየሱስ በ1860 ዓመተ ምህረት ጣና ዙሪያ በሚገኘው ገዳመ ዘጌ በሚባለው ስፍራ ተወለደ። የትጌ ጣይቱ ብጡል የስጋ ዝምድና እንዳላቸው የሚነገርላቸው አፈወርቅ በልጅነት እድሜያቸው አዲስ አበባ መጣው አደጉ። ለዘመናዊት ኢትዮጵያ መስራች የሆኑት ዳግማዊ አጼ ምኒልክ የአውሮፓን ስልጣኔ ቀስመው እንዲመጡ ወደ ውጭ አገር ከላኳቸው ብልህ ወጣቶች መካከል አንዱ አፈወርቅ ገብረኢየሱስ ናቸው። አፈወርቅ የሃያ ዓመት ብላቴና ሳሉ በአጼ ምኒልክ በጎ ፈቃድ ከሁለት ወጣቶች ጋር ማለትም ከልጅ ጉግሳ ዳርጌና ከልጅ ቅጣው ዘአማንኤል ጋር በ1880 ዓመተ ምህረት ወደ ስዊዘርላንድ ተላኩ። ከዚያ ከደረሱ በኋላ በራሳቸው ፈቃድና ባልታወቀ ምክንያት ወደ ጣሊያን ቱሪን ሂደው በኮሌጅ ኢንተርናሽናል ደቢሊያር ከፍተኛ የሰነ ጽሑፍ ትምህርት ተከታተሉ። ከአድዋ ጦርነት ከ1886 ዓመተ ምህረት በፊት ወደ ኢትዮጵያ ተመልሰው በ1882 ዓመተ ምህረት በቤተ መንግሥት ባለሟልነትና በሳሊነት ያገለገሉት አፈወርቅ በተለይ ከእትጌ ጣይቱ ብጡል ጋር በመቀያየማቸው ምክንያት በ1888 ዓመተ ምህረት በስደት መንፈስ ወደ ጣሊያን ተመለሱ። በናፖሊ የምስራቅ ጥናት ኢንስቲትዩት የአማርኛ ቋንቋ በማስተማር የፕሮፌሰርነት ማዕረግ አግኝተዋል። አፈወርቅ በጣሊያን ሳሉ ለኢትዮጵያ ዘመናዊ የሥነ ጽሑፍ እድገት የበኩር ልጅ ሊያሰኛቸው ያስቻላቸውን የአማርኛ መጽሕፍትን የጻፉ ሲሆን እንደገና ወደ ሀገራቸው በ1922 ዓ ም እስከተመለሱ ድረስ በግዕዝ በአማርኛ በጣሊያንኛና በፈረንሳይኛ ቋንቋዎች የመማሪያ መጽሕፍትን የታሪክና የፈጠራ ልቦለድ መጽሕፍትን አሳትመዋል። አፈወርቅ በ1902 ዓመተ ምህረት ሮም ባሳተሙት ዳግማዊ አጤ ምኒልክ በሚለው የታሪክ መጽሐፋቸው ከግዕዝ የአጻጻፍ ባህል ወደ ዘመናዊ የአማርኛ ኪናዊ ስነ ጽሑፍ ለተደረገው ሽግግር በተለይ በ1908 ዓመተ ምህረት በሮም ባሳተሟት ጦቢያ ልቦለድ ታሪክ የፈጠራ ሥራቸው በኢትዮጵያ ዘመናዊ የአማርኛ ስነ ጽሑፍ መሥራች ካሰኛቸው ማዕረግ ባሻገር በአፍሪካ ቋንቋ ቋንቋዎች ታሪክ በአገርኛ ቋንቋ በመጻፍ የመጀመሪያው ጥቁር አፍሪካዊ የሚል ማዕረግ አግኝተዋል። ደራሲ አፈወርቅ ገብረኢየሱስ የጻፏት ጦቢያ መጽሐፍ የሥነ ጽሑፍ ሰዎች በኢትዮጵያ ብቻ ሳይሆን በአፍሪካም የመጀመሪያዋና በራስ ቋንቋ የተጻፈች ረጅም ልቦለድ መጽሐፍ እንደሆነች ነው የሚናገሩት። ይህ መጽሐፍ በኢትዮጵያ የመጀመሪያዋ ልቦለድ መሆኗን የሥነ ጽሑፍ ሰዎች ባይነግሩን እንኳን ራሷ መጽሐፏ ትናገራለች። የዚች መጽሐፍ አተራረክ በ1950ዎቹና በ1960ዎቹ እንደነበሩት የረጃጅም ልቦለድ መጽሐፎች አይነት አይደለም። እነዚህ ዘመናት በብዛት ረጃጅም ልቦለዶች የተጻፉባቸው ናቸው። አተራረካቸውም ከጦቢያ በእጅጉ ይለያል። የጦቢያ ተራረክ በተረታዊ የአነጋገር ስልት ነው። ተረት ሲነገር ጦጣና ዝንጀሮ ነበሩ በሚል አገላለጽ ነው። ፍሰቱም በቀጥታ ጉዳዩን መናገር ነው። ሴራ፣ ምልሰት እና ወዘተ የሚባሉት የልቦለድ አላባውያን እምብዛም አይታዩበትም። ጦቢያ ልቦለድ ልክ እንደዛ ነው። ውስብስብ ገለጻ አያበዛም፣ ወይም ታሪኩን በምልሰት አይደግምም። መጽሐፏ ምዕራፍ የላትም። ታሪኩ ይጀምራል፣ ሲያልቅ ያልቃል። ምናልባት ይህ መጽሐፍ ፊልም ይሁን ቢባል ዘጋቢ ፊልም ሊመስል ይችላል። ከ1950ዎቹ በኋላ የተጻፉት ልቦለዶች ግን የሥነ ጽሑፍ አላባውያን የሚባሉትን ይዘው ነው። እዚህ ላይ በባህር ዳር ዩኒቨርሲቲ በአንድ የሥነ ጽሑፍ መድረክ ላይ የሰማሁትን ልናገር። ክርክሩ ሥነ ጽሑፍ በሥነ ጽሑፍ ሕግ ይታሰራል ወይስ አይታሰርም የሚል ነበር። ልቦለድ ሕግ አለው የሚሉት እንደ ሴራ፣ መቼት፣ ምልሰት፣ ታሪክ የመሰሉትን የድርሰት አላባውያን እየዘረዘሩ እነዚህን ማሟላት አለበት አሉ። ተከራካሪዎቻቸው ደግሞ እነዚህ ሕጎች ከመውጣታቸው በፊት ልቦለድ ተጽፏን አሉ። ለክርክራቸው ምሳሌም ጦቢያን ገለጹ።
ያም ሆነ ይህ ዛሬም ቢሆን ልቦለድ ሁሉንም የልቦለድ አረባውያን የማሟላት ግዴታ የለበትም የሚለው የሥነ ጽሑፍ ሰዎችን ያስማማል። የሚጻፈውም የግድ አረባውያኑን ማሟላት አለብኝ ብሎ ሳይሆን የግድ የጽሑፉ ታሪክ ያስገባቸዋል። ምናልባትም ሁሉም አረባውያን ላይሆኑ ይችላሉ። ለምሳሌ የትኛውም ልቦለድ ታሪክ አለው፣ መቼት አለው፣ ግጸ ባህሪያት አለው። ሴራም ደካማ ሊሆን ይችላል እንጂ ሴራ አለው። ጦቢያም ሴራ አላት። ጦቢያ የመጀመሪያዋ ረጅም ልቦለድ መሆኗን የሚነግረን ሌላው ባህሪዋ ደግሞ የገጽ ብዛቷ ነው። በእርግጥ መጽሐፏ ከ1900 ዓ.ም ጀምሮ በተለያየ ቅርጽ ስትታተም ስለነበር የገጿ ብዛት ይቀያየራል። ሆኖም ግን በ90ና በ80 መካከል ነው። ከ2000 ዓ.ም ጀምሮ ባላት ቅርጽ ግን 80 ገጽ ብቻ ናት። ለዚያውም የቃላት መፍቻዎችን ጨምሮ ዋናው ይዘት የሚያልቀው ገጽ 71 ላይ ነው። ከመቶ ገጽ በታች የሆነ መጽሐፍ ብዙም አላየንም። ስለዚህ ይህ የመጀመሪያ መሆኗን ያመላክተናል። ዋጋ ወቅቱን ተከትሎ ስለሚሄድ ማሳያ ሊሆን አይችልም። ሌላው የመጽሐፏ ልዩ ባህሪና የመጀመሪያ መሆኗን የሚያመላክተን የተጻፈችበት ቋንቋ ነው። የተጻፈችውም በአማርኛ ቋንቋ ነው። ነገር ግን በዚህ ዘመን ያለ ትውልድ ለማንበብ ይቸገራል። ለዚያውም በየህትመቷ መጠነኛ ማሻሻያ እየተደረገባት ነው። አሳታሚዎቹ በመግቢያው ላይ እንደሚናገሩት ማሻሻያ የሚደረገው በጣም መጠነኛ ነው። ታሪካዊ ይዘቷን መልቀቅ የለባትም ብለው በማሰብ ነው። ለዚህም ነው መጽሐፏ ብዙ እንግዳ ቃላት ያላት። እነዚያ ቃላት ግን አማርኛ ናቸው። በነገራችን ላይ ደራሲው አፈወርቅ ገብረኢየሱስ ለአማርኛ ቋንቋ መበልጸግ ከፍተኛ ሚና ተጫውተዋል። በአማርኛ ቋንቋ ልቦለዶች እንዲጻፉ መንገድ አሳይተዋል። እዚህ ላይ ግን አንድ ነገራቸው ይጠቀስ። የግዕዝ ቋንቋ ከአማርኛ ቋንቋ መላቀቅ አለበት ብለው የሚከራከሩ ናቸው። ግዕዝ ቤተ ክርስቲያን ውስጥ ብቻ ያገልግል ካልቻለ ይቅር እንጂ ከአማርኛ ጋር መደባለቅ የለበትም የሚል አቋም አላቸው። መጽሐፏ የምትጠቀምባቸው ቃላት የንግግር ቃላት ናቸው። ለዚያውም በገጠር አካባቢ የሚነገሩ ቃላት። ገጠር ውስጥ የሚነገሩ ቃላት ትክክለኛ የአማርኛ ቃላት ናቸው የሚሉ የሥነ ጽሑፍ ምሁራን አሉ። ለምሳሌ ጽሑፍ የሚባል የአማርኛ ቃል የለም ነው የሚሉት። በአማርኛ አጻጻፍ ጽሑፍ መባሉ ነው እንግዲህ። ይህ ደግሞ በጽሑፍ ውስጥ ያልተለመደ ስለሆነ ብናገኘውም በስህተት የተባለ ነው የሚመስለን፣ ወይም ግልጽ ትርጉሙን ላይሰጠን ይችላል። ሁለቱ ጠ ፊደሎች ለግዕዝ ቃላት የሚያገለግሉ ሲሆን በአማርኛ ጠ ፊደል ነው የሚተካቸው። ከመጽሐፏ አንዳንድ ማሳያዎች እንኳን ብንወስድ አገር እንጂ ሀገር አትልም። ሀገር የግዕዝ አጻጻፍ ነው። በጽሑፍ ውስጥ የምናገኘው ይሄ ሲሆን በገጠር አካባቢ ግን አገር እያሉ ነው የሚጠቀሙት። መጽሐፏ በከ ቦታ ተን ትጠቀማለች። ይሄም የገጠር አካባቢ አገላለጽ ነው። ከጓደኛዬ ጋር ለማለት ተጓደኛዬ ጋር ተብሎ ይገለጻል። መጽሐፏ የመጀመሪያ ልቦለድ ለመሆኗ አሁንም ሌላ ማሳያ እንመልከት። የሥነ ጽሑፍም ሆነ የፖለቲካ ታሪክ መነሻው ሃይማኖታዊ ነው። ጦቢያ ልቦለድ መጽሐፍም መነሻዋ ሃይማኖት ነው። ይህም ደራሲው በዘመናቸው ያስተዋሉትን መጽሐፋቸው ነው። የመጽሐፉ አጠቃላይ ጭብጥ ግብረ ገብነትን ማስተማር ነው። መጽሐፏ የገጠር አካባቢ የንግግር ቃላትን ብትጠቀምም አንዳንድ ቦታ ላይ ደግሞ የጽሑፍ ቋንቋና ከተማ አካባቢ የሚነገረውን ትጠቀማለች። እዚህ ላይ ግን አንድ ነገር መጠርጠር እንችላለን። ምናልባት አሳታሚዎች ከጊዜ ወደ ጊዜ ሲቀባበሏት በለመዱት አጻጻፍ ሂደት የመሄድ ችግር ሊያጋጥም ይችላል። በመጽሐፏ መግቢያ ላይ ከተነገረው መልእክት አንዱ ይሄ ነው። በዚች መጽሐፍ ውስጥ በአሁ ዘመን ደብዘዝ ብለው የሚታዩ አንዳንድ ቃላት ደራሲዋ ባዘጋጁት ጊዜ የነበረውን ስሜት እንዳይቀንሱ በማለት ለንባብ እንዲስማሙ ተስተካክለው እንዳሉ ተጽፈዋል። በአሁ ዘመን የሚለው ቃል በአሁኑ ዘመን ለማለት መሆኑ ግልጽ ስለሆነ
ያን ኮሄን ስተት እንደ ስተት መቁጠር አስኬድ ደራሽዋ የተባለበት ምክንያት ግን ግልጽ አይደለም ወይም ስተት ነው ምክንያቱም ደራሽው አፈወርቅ ገብረኢየሱስ ወንድ ናቸው ይሄን ሐሳብ ወሰርኩት የጎላ ስተት ሆኖ አይደለም ይልቁንም በቅብብሎሽ ሂደት ውስጥ እንዲህ አይነት ስተቶች እንደሚያጋጥሙ ለማሳየት ነው አንድ መጽሐፍ ማሻሻያ ሲደረግበት እንዲህ አይነት ስተት ያጋጥማል ከዘመናት በኋላ ደራሴ አፈወርቅ ገብረኢየሱስ ወንድ ናቸው ወይንስ ሴት የሚል ውዝግብ ሊፈጥር ይችላል ጦቢያ ታሪካችን ናት በራስ ቋንቋ መኩራትን አሳይታናለች በተለይም ረጅም ልቦለድ መጽሐፍ ቁማር በሚባልበት በዚህ ዘመን ጦቢያ ቅርሳችንም ናት አሁን ዘመኑ የወግና የአጫጭር ልቦለዶች ሆኗል ከዚህ አለፍ ሲልም አጫጭር ልቦለድ ራሱ እየቀረ ነው ይህ እንዳይሆን መለስ ብለን የሥነ ጽሑፍ ታሪኮቻችንን ልንመለከት ይገባል ደራሲ አፈወርቅ ገብረኢየሱስ ቀደም ሲል ለሀገራቸው በአስተርጓሚነት በጉምሩክ ሥራ ኃላፊነት ነጋድራስነትና በአምባሳደርነት በሮም ያገለገሉት አፈወርቅ በኢትዮጵያና በጣሊያን ጦርነት ወቅት ከ1924 ዓመተ ምህረት እስከ 1933 ዓመተ ምህረት ድረስ የጣሊያን ወገን ሆነው በቄሳር መንግሥት መልእክተኛነት በአገራቸው ልዩ በደል ፈጽሟን በሚል ከነጻነት በኋላ በ1933 ዓመተ ምህረት የእድሜ ልክ እስራት ተፈርዶባቸው በጅማ ጅሬን እስር ቤት ለስድስት ዓመታት ያህል በግዞት ቆይተው በእርጅናና በጤና ማጣት ምክንያት መስከረም 15 ቀን 1939 ዓመተ ምህረት በተወለዱ በ79 ዓመታቸው ከዚያ ዓለም በሞት ተለዩ።